ከዚያ በኋላ አያቱ ይሄን ንቃ እንዳጥል ብለው ላፉ ፈቃውን ቁጭ አረግና እሱም ጨዋታ ይጀምራል። ቅቤው ቀልጦ ፈሶ ያገኛል። አያትየው ደነገጡና ተናደው ረገሙ። ለምን ረገሙ? ትደርስበታል እኮ አያቱ አያውቁም እንዴ? እና ልጁ ምን ሆነ? ታመመ? አዎ ታመመ። ሐኪም ቤት ገባ። ይኸውልሽ መጣዬ፣ በምንም አይነት የእድሜ ባለጸጎችን እንዳታስቀይም አደራ ልጅ አደራ። እሺ አያቴ። ኧረ እባክሽ ኧረ እባክሽ፣ አንቺ ልጅ ጉፍሪ፣ ለማይረባ ነገር 45 ቀን ታመላልሱኛላችሁ? ያሮጊት ጉልበት አሳዝናችሁ ወይ? ፋሲል እንዴት ነው የሚለው? አንተን ፋስታችሁኛ አሁን ማልሻለሁ። ኧረ እባክሽ ስልኩን ተይና ለኔና አነጋግሪ። አንቺ ነው ቆጠለው ነው ሆነት ነው ያለው ሆስፒታል። አንቺ ነው ቆም እናገረው። ኧረ በቃ እመጣለሁ። አሁንም አሰሩልኝም። እሺ እኔ ፍቅር፣ የኔ ፍቅር 45 ቀን እያንከራተታችሁ የኔ ፍቅር ፍቅሽ 45 ቀን አይቆይልሽ አይቆይልሽ። ልገፍሽ ነው አትነሽ? ምን አለበት? ስራ አትጂም ቀስቅሱን ብለሽ አይደል? ሲና ጋር ነው አልኩ። ነጋኩ ይሄ ተነሳው ነው ልቅሽ። በኋላ ለምን አልቀሰቀሳችሁኝ እንዴ? ሾም ጭልኝ አት ቅጣ አንድ ሰዓት ተኩል ሊሆንልሽ። ወይኔ በእግዚአብሔር ታዲያ ምን እንደምትነግሩኝ ምን አይነት መቼ ነው ድጋሚ የምንገናኘው? አንገናኝም። ለምን? ቅርታ፣ እንዲህ ማድረግ አልነበረብኝም። የዛሬውም ስህተት ነው። ምን እየሆንሽ ነው? ሻው ልቀቂ። እኔ ፍቅር፣ እዛው ለቅሶ ቤት እኮ ነው ያደርኩት። በጣም የብርዱን ነገርማ አትጠይቀኝ።
ባይ። አንተ ግን እስከ መቼ ነው እንደዚህ የሰው ሴት ያማገጥክ የምትኖር? ወላሂ አብዝተው ማለት ዳር መጥስ ጀብድ መሰለኝ እንዴ? በቃ ማሚ ነገርከኝ አይደል? ምንድነው ነገርከኝ? ተለወጣ እንዴ? አውቃለሁ ተበድላለህ፣ ለምን አትረሳው? እባክሽ ጽዳት ሰራተኞች አትድጡ፣ አልጨረሱ። እኔ ምርሽ ሱስ አለባት እንዴ? ማ ሜሮ እዚህ መስራት ከገባች 4 ወር አንድ ቀን ደና ስለብሳ ይቻታል? እሺ እና ታዲያ ሐረርና ዘውንቶቹ እንዴት ናቸው? የሐረሩ ፕሮጀክት ተሳካለ? እግዚአብሔር ይመስገን ጥሩ። ያስ በጣም ትልቅ ሰው ነህ። እውነቴን እኮ ነው የምልህ። ባጭር ጊዜ ውስጥ ሁለት ከተሞች ላይ ያዘውንቶች መጥሪያ መቆቀም እኮ ቀላል ነገር አይደለም። እና ደግሞ በዚህ አጋጣሚ ላደንቅ ፈልጋለሁ። ያው የኔ ድርጅት ያለና አንተ ድርጅት ድጋፍ የት እንዲደርስ ይችላል? በነገራችን ላይ አመጣጤም ለዛው ነበር። አዎ የናዝሬቱን ያዘውንቶች መጥሪያ ፕሮፖዛል አይተነዋል። እና በጣም ቆንጆ ነው። ያው በቅርቡ እንወስንበታለን። የምትፈልገውን ያህልም ባይሆን ቻይ የሆነ ነገር እንደምታገኝበት ግን ተስፋ አደርጋለሁ። ቆይ ለምን በሚቀጥለው ሳምንት አትመጣም? ቻል አባቢ ደግሞ ከመቼ ወዲህ ነው መነጽር የሚያደርገው? አታወሩኝ እንዴ? ደራሲ በሀሳብ አይጨክም፣ ጥሩ ሀሳብ ላይ ነው። ሊሊ የዛሬ ክላስ እንዴት ነው? ተይማ በነቅተሽ እኮ ነው። እኔም ስስት ማውራት አልፈልግም። ሁለት ወር ከስምንት ቀን የጠፋብኝ ልጅ ተመልሶ መጣብኝ። ስራ የጀመረሽ ጊዜ ሽማግሌዎቹን ይረዳል ብላ የምታወራለት እንዴም ባላየሁት የምትለው እረሳሹ እያሱን እኮ ነው። እያሱንም አውቀዋለሁ። ታዲያ ምን መጣብኝ? አውቃለሁ ስትደረደ ልቅማ ድርሰትሽ እንዴት ሆነልሽ? አሰፋ አሁንም አላገባም እንደፈራ ነው? አላገባም። ወይ ማመና ሲያጋቢያቸው የሆነ ነገሩ ያሳዝናል። ሰላም ነው አትንቱ ሚጣ፣ ስንት ጊዜ ልንገርሽ? በዚህ ጉዳይ ማንም ሰው ጣልቃ እንዲገባብኝ አልፈልግም። እንኳንስ ገጸ ባህሪያትን ላስገድድ እናንተንም ያሳደግኳችሁ በነፃነት ነው። ደግሞ ሳንቺ ስለ ፍርሃት ልትነግሪኝ ነው እንዴ? በፍርሃትሽ አይደል ራስሽን አስረሽ የተቀመጥሽው? ስምሻ
ይሄ ፍርሃት አይደለም፣ እርግማን ነው። ፋሲልን በሞት ካጣሁት በኋላ ይቅርብኝ እያልኳችሁ በግድ ከብሩኬ ጋር ፍቅር አስጀምራችሁ። እሱንም ልክ በአርባ አምስተኛ ቀኑ እንዳጣሁት ታውቂያለሽ። እኔ ለፍቅር ብዬ ሰው መግደል አለብኝ? አያሳዝኖቹም እንዴ? እኔ ፈልጌ ነው እንደዚህ መሆን? እሺ አልፈለግሽ፣ መፍትሄው ምንድን ነው? ሴትዮዋን ፈልጎ ይቅርታ መጠየቅ። እሳቸውንማ ሶስት ዓመት ሙሉ አንቺም ተንከራተሽ እኔንም አንከራተሽ ሳይገኙ ቀርተዋል። ቆይ ቆይ፣ አሁን ለምንድን ነው ማንሳት የማልፈልገውን ነገር የምታነሽብኝ? አሁን አንድ ሰዓት ብቻ ነው የተሰበረው። እያሱ ሁለት ወር እንደጠፋ ባይመለስ ጥሩ ነበር። ግን ምንድን ነው የሚያስፈራኝ? አላፈቀርኩትም አይደል? ደግሞ እሱም አያውቀኝ። ፊት መስጠት አያስፈልግም። እሱም እንደ ማንኛውም ወንድ ወንድ ነው። ከቀረብኩት ይሞታል። ስትደነግጥ የሚመጣው ሽንቷ ራሱ በጣም ነው ደስ ብሎኝ። ቻንዲ ታረግና የሆነ ማርሽ ምታስገባ እኮ ነው የሚመስለው። ብትለብስ ምን ያህል ልታምር እንደምትችል ግን አስበሽ ታውቂያለሽ? አንተ ዛሬ ወሬ ሁሉ ምንድነው? ሜሮን ሜሮን ሆኗል። እባክህ ቲጂ፣ መታገስ አልቻልኩም። ዛሬ ልነግራት ወስኛለሁ። ፈሪ ወሩ ሙሉ ዛሬ ዛሬ እያልክ እንግዲህ ዛሬ እንኳን አላልፍም። መጠየቅ ክብሩ ይመስልሽ? ለመከባበር ብዬ ነው እኮ። አንተ ለመከባበር ደግሞ አራት ወር በቂ። እና ሳታናግራት መጣ። አራት ወር ሙሉ በዛ በቀላሉ ልታስረክብ ነው? አንቺ ደግሞ አሁንም አልተሻለሽም? እያስቸገረኝ ነው፣ ግን ቡና ስጠጣበት ይሰውኛል። ቆንጆ ስለሆነ ብቻ ያማረውን ሊወስድ ይፈልጋል። ደግሞ ወንድ ልጅ የግድ ቆንጆ መሆን የለበትም አለ አይደል? ልክ እንደኔ ሰውነቱ ሞላ ብሎ ወንዳ ወንድ ከሆነ በቂ ነው። ደግሞ እርግጠኛ ነኝ እንደኔ አይወዳትም። ይሄ ልጅ እንዲወስድብኝ አልፈልግም። አመጣጡ አላማረኝም። በጣም ብልጣ ብልጥ ነው። ትጂ ትጂ እባክሽ። እሺ ቆይ እኔ ምን ላድርግ? እንደዚህ አይነት ወሬ ስጀምርላት ራስ ትቀይራለች። እንደምን ብለሽ ፕሊዝ። አንቺ ፍቅረኛ ስላለሽ ስለ ፍቅር ይገባሻል። አሁን እንዴት ነሽ? በመጠኑ ደህና ነኝ። ቢኒን አስተውለሽ ታውቂያለሽ? ማለቴ አለ አይደል የሆነ ገራገርነቱ ግርም ይለኛል። ያንን ወንበር የሚወደው ይመስለኛል። ማ ቢኒ? የምን ቢኒ? እያሱ። በምን አወቅሽ? እዚህ ሁልጊዜ ትመጫለሽ ማለት ነው? አልመጣሁም። መጣሽ እንጂ አንቺ ረፊ። እኔ አልመጣሁም። ሌሊ ትሞት ሁለተኛ በሌሊ እንዳታስመው። አንድ ጊዜ ብቻ ነው የመጣሁት። እሺ ሁለት ጊዜ ብቻ ነው የመጣሁት። አሁንስ አበዛሹ። ሊሊ ትሙት ሰባት ጊዜ ብቻ ነው የመጣሁት። እሱንም ከሁለት ወር በፊት ነው። ሰባት ጊዜ ብቻ አነሰብሽ?
አይገርምሽም? ከሁለት ወር በፊት ስለ ሶስት ታወሪኝ እንደምትወጁ ጠርጥሬ ነበር። አንቺ አምሻል እንዴ? እኔ ስራውን አድንቄለት ነው አዛውንቶችን ሲረዳ። በቃ ታዲያ ለምንድን ነው ፍቅረኛ አልፈልግም የምትይው? አሁንም ቢሆን አልፈልግም። ለምንድን ነው ብለሽ እንዳትጠይቂ። ለምንድን ነው ግን? እሺ እስከ መቼ የምታጓጊ? ምክንያት አይዋጥልሽም። እኔ ከማንም ጋር ስለዚህ ጉዳይ ማውራት አልፈልግም። አይገርምሽም? ዛሬማ ስነግ አልነግርሽም። ይልቅ እንሂድ፣ በቃ ጨርሰን የለ እንውጣ። በቃ እንሂድ እያልኩሽ አስመጣሽ አይደል? አይ ቆንጆ፣ ይቅርታ ስለሰማል። ኦ ይቅርታ፣ አይቻታለሁ። ረስተሽኝ እንዳይሆንና እንዳልናደድ ስቀልል ነው። አልናደድ፣ ሁኔታሽ ግን ያናደደ። በቃ እንሂድ ጨርሰናል። አንድ ጊዜ ሊያዞሪ ነው መሰለኝ። ምን ነው? ምን ሆነሻል? ችግር አለ? ራሴ ነው። አሁን ግን ችግር የለም። ተሽሎሻል? ቆይ ማሳገሽ እየሄድሽ ወጣ። ቡና ነበር ጠጥታለች። አንቺ ምን ሆነሻል? እየነገርኩሽ አይደል እንዴ ሜሪ። እኔም እኮ መሄድ ፈልጌ ነበር ግን ሊያዞረኝ ስለነበረ እኮ። እሺ እንሂድ በቃ። ሜሪ አንድ ጊዜ በእናትሽ አሞኛል። ብራስሌትሽን አስጨነቅሽው። በቃ አሁን ደህና ትሆኛለሽ። እንሂድ። ትንሽ ተረጋጊ፣ መድኃኒቱ ይሰራልሽ። እየሄድን ይሰራልሻል። እንሂድ። ሌላ የምትፈልጊው ነገር ካለ አመጣልሽ። ምንም አትፈልጊም አይደል? እንሂድ። ራስ ምታትሽ እሷ ናት መሰለኝ። ዋትሽ አይደል እንዴ? እንሂድ። ጓደኛሽን በቀደም ከፍቅረኛዋ ጋር ነው ያየሁት። ኦ ቢኒ? አዎ ፍቅረኛዋ ነው። ቆይ ለምንድን ነው እንደዚህ የሚፈታተነኝ? ሄሎ። ምንም ሳትናገሪ ቶሎ ብለሽ ወደ ሽንት ቤት ነይ። ተው ሽሸኛለች እንጂ እውነቷን እኮ ነው። ምን ነው ሜሪ? ይሄ ልጅ ሁለተኛ አጠገቤ እንዳይደርስ እኔ ሁለተኛ አጠገቡ መድረስ አልፈልግም። ታዲያ እንዴ ደም ልታረጊ ትመጫለሽ? እኔ እንጃ። አንቺ ልጅ የደበቅሽኝ ነገር አለ? እኔ ይህንን ልጅ ወድጄዋለሁ። እባክሽን እንዴት አድርጌ እንደምጠላው ብቻ ነገር። እባክሽን አትቸገሪ፣ እንዳይቀሩሽ ቢኒ ጓደኛሽ እንደሆነ ነግሬዋለሁ። ግን እኮ እሱም ቢሆን እሱ እኔን እንዳይቀርበኝ ነው እንጂ የሚያደርገው፣ እኔ እሱን እንዳልቀርበው አያደርገኝም። ታዲያ ምን ልታደርጊ ፈለግሽ? እኔ እንጃ አላቅም።
ለምን አትሰድብኝ? ስድብ? አራስቀልድ ነው? ትጂ እውነትሽ ነው? ለምን አልሰድብም? በአንቺስ ቀልድ ነው? መቀለድ አይቻልም እንዴ? በእኔ ነው ይልክነሽ። ትጂ ግድ የለሽ፣ ብሰድበው እኮ ስለማፈር እዚህ ቤት ተመልሼ አልመጣም። በቃ ስለዚህ አይኑን አላየው፣ በቃ አላገኘው። እንዴ ይሄ በጣም አሪፍ ሐሳብ ነው ትጂ። ለምንድን ነው እንደምትወኙ? ለምን አትነግሪኝ? ይሄንን ስንወጣ ነግርሻለሁ ትጂ። ይልቅ አሁን አበረታችኝ። ይቅርታ የኔ እህት፣ አረፍ በይና ይቅርታ ይጥ እንዴ ጠይቀኛ። ምንድነው የሆንሽው? ምንድነው ያረገ? ንገርኝ እስቲ ለኔ። ምንድነው የሆንሽው? ከፈለ አንተ ምን አደረግኝ? ያ ታቀኝና ምን ይከፍል? ምን አቀባውና ምን ይከፍል? ለቀጠኝና ደለልባ ያማ አረባክሽ ቤቱ እየተረበሸ ነው። ተረጋጊ እንጂ። ሰደብኩት? ለምን? አጠገቤ ቁጭ ብሎ ሲያወራ ሳየው ይብስ እንዳልወደው ፈራሁ። ምን ማድረግ ነበረብኝ? ማፍቀር ማለት መስዋዕት መሆን አይደል? እሱ ከሚሞት እኔ ብጎዳ ይሻል። ከሊሊ ባነሰ እድሜ ከአባቴ ጋር ኖረሽ እንዲህ አይነት አስተሳሰብ እንዴት ውስጥሽ ገብቶ እንደቀረ አልገባኝ። ፍርሃትሽ ራት እንደምትይኝ ማቅ ነበር። በቃ እንደምት። እሺ እሱስ ምን አለሽ? ፈርቶ ይሁን ደንግጦ ዝም አለ። አንቺስ ምን ተሰማሽ? እኔ ደስታ። እንኳንም ራስ ወዳዳል እንኳ አይደለማ በኋላ ይቆጭሽ። በዚህ ሁኔታሽ መቼም የምታገቢ አይመስልም። ለምንድን ነው የማላገባው? በጣም ነው የማገባው። ማግባት ትችላለሽ እንዴ? አንቺ ልጅ ግን እንዴ እንቅልፍ የመጣ ያልኳቸው ማ ልስራችን ይገባል እኮ። ስላዳንኩት ነው እንደተሳሳትኩ የምትቆጥሪ? ቆይ እንደሚሞት እያወቅኩኝ ብቀርበውና ቢሞት ማን ገደለው ነው የሚባለው? በዚያ አስተሳሰብሽ ታዲያ እንዴት አድርገሽ ነው የምታገቢ? እንጃ። ግን ባይመስልሽም አታገቢም አትበይ። እኔ ለራሴ ራሴን ያልኩት ይበቃል። እኔ እንዲህ አድርጌ አታድርጊ አልልሽ፣ ብቻ ልብሽን አድምጪ። ወይ ሜሪ፣ እንዴት እንደምታሳዝን! እንደዚህ አይነት ልጅ አስመስለኝም ነበር። እንዴ እና እርግማኑ ሰራ? ታዲያ ሁለት ፍቅረኞቿን በዚህ ምክንያት እንዳጣሽ ነግራኛለች። ከእያሱ ጋር መቀጠሉ እንደሚሞት እርግጠኛ ነች። ወይኔ ትጂ፣ በጣም ነው የማመሰግነው። ትልቅ ውለታ ነው ያልሽልኝ። እንኳንም ቆንጆ አልሆንኩኝ። ወይ ጉድ ወይ ጉድ! ቆንጆ ናት ብዬ
በቅጡ መኖር ሳልጀምር እንደ ሰው ሳልዝናና አንገቴ እንደ ፍቼ ቀንና ማታ ስማር ኖሬ ለመደሰት ሳስብ ልሞት አላደርገውም። አምላኬ ቆንጆ ስላላደረከኝ አመሰግናለሁ። እስከዛሬ ያማረርኩንም ይቀበል እና ተወዳትም ነበር ማለት ነው። በጣም ነው እንጂ ሞዳት ግን በወንድምነት ገና በጨቅላ እድሜ አጥንቴ ሳይጠነክር ልሞት። ሜሪዬ ሰላም አይደለሽ? ብራስሌቴን ትላንትና ካፌ ውስጥ እያዋለሁ መሰለኝ። ኧረ እባክሽ ታዲያ ምን ችግር አለው? በኋላ ሄደን እናመጣዋለና። አይ አልሄድም። የዘጋሁትን ፋይል ድጋሚ መክፈት አልፈልግም። አይኑ ማየት አልፈልግም። ደግሞ ማንም አይፈልገው። ወይ ጉድ! ደግሞ ሞት የሚደግሱለት አለ። አናገርከኝ ቢል ሄሎ ሜሮን ደሞዙ ሰጂ እያሉሽ ነው። መጣች። ምን ሆናል? ምን አደረገች እንዲህ በአንድ የምትቀየርባት? ልክ አይደለህም። እሺ ትክክል አይደለም። ኤክስ አርግኛ እንደዚህ ባሉ ስኖሮ ሞትም ተናዶ አንተ ምን ትሰራለህ? ተመለስ ይለኝ ነበር። አሁን መሞት አልፈልግም። ሞትን ምን ያህል ደንፈራ ታውቂያለሽ አይደል? ቦቅ ባቃ አይ አስታውሽ የማኪያቶ ከፍያ እናደርኩሽ ልጅ ነኝ። ስለከፈልኩልሽ ይቅርታ። እዚህ እንደምሰራ አላውቅም ነበር። አሰድብኝም ማናገር ይችላሉ። የሚገርምሽ ፈገግታ የምትችያት መስዬም ነበር። አውሬ መስዬ ነበር? አዎ፣ ግን ደስ የሚል እንደዚህ በአደባባይ ሰው ተሳድቤ አላውቅም። የመጀመሪያ ነህ። እኔም በአደባባይ ስሰደብ የመጀመሪያ ነሽ። ግን ተከፍሎልሽ በመሳደብ ሪከርዱን የሚወስድብሽ የለም። ለማንኛውም ይቅርታ፣ ከእንደል ግባ ማለት አልነበረብኝ። ችግር የለም፣ እስካሁን አልገባውም። ይቅርታ። አልጨረስኩም። እኔ ጨርሻለሁ። አትረባም ያልሽኝን ይቅርታ አላልሽኝ። ይቅርታ። ደፋሪ ያልሽኝ ስድብ ይሁን አድናቆት አልገባኝም። ስለ ሁሉም ስድቦች ይቅርታ። እኔ ምለው አልወደድሽኝም አይደል? ለምንድን ነው የማልወድህ? ማለቴ ምን ለማለት ፈልገህ ነው? አይ ብራስሌትሽን ጥለሽልኝ ምንም እንዳልተፈጠረ ስትሄጂ ምን ልበል? የት አለ? አምጣው። በጣም ነው የምፈልገው። እኔ አስተወሸሽ መሆን አልነበረበትም። ለነገሩ ችግር የለውም። የት ላገኝሽና ልስጥሽ? ከስራ በኋላ የሰደብሽን ካፌ ታገኘኛለሽ። ካልፈለግሽው ችግር የለም። እንደ ድሮ ስራ አስኪያጅ ጋር መመላለስ አብዝቷል። እና ብራስሌቱ እሱ ጋር ካለ ለምን አልሰጠሽ? አላስኩትም አለኝ። ቶሎ ተቀበዩ። አይ አልፈልግም። እኔ እሱ ጋር ከመሄድ አዲስ ብገዛ ይሻለኛል። እንዴት? እንዴማ እኔ እሱ ጋር መሄድ አልፈልግም። እኔ ሰላሜ ነው የምፈልገው። የእኔና የአባትሽ ስጦታ ነው። እኔስ አጠገብሽ ነኝ ያለሁት። የራቀው አባትሽ ማስታወሻ። እንዴማ ለምን ታስጨንቅኛለሽ? በቃ እንደውም የማውቀው ነገር የለም።
እና እንደዚህ ያሰብካት ነው የምትቀርባት? አንተ ሸይጣን ይፈልከው ግን እጅን ሰብስብ እንዳልጣ ወላሂ ነግራታል። በዚህ ከተጣላህ ተጣለ። አይ ሰላም ነሽ? ካላስ ቸገርኩ ትሰጠኛል? ቸኩያለሁ። ቁጭ በይ ሰጥሻለሁ። ለምንድን ነው የምቀመጠው? ስጠኝና ልሂድ። አንተ ና ታዘዘን እንጂ ምን ሆና ምርታስ ፓኬቱ አምጣል። አንድ ስታይን አንድ መስላል፣ ሁለት አርግልህ፣ አንዱ ነጣ አርግልህ። ቁጭ በይ ልጄ። ትሰጠኛለህ? ስጠኝ። ወርቅ አይደለም እንዴ? ምን ማለት ነው? ለኔ ከወርቅ ነው ነው አምጣ። ግራ ነገር ነሽ። ምን እንደሚያስደስትሽ ራሱ መታቀ ይመስል። አንተ መሞቻን መታቀ ይመስል። ሰማያለሽ ልጅ ነው ብቻ አይደለም ያችም ነው ስትፈልጊ አታጥብዩ እኔ ጦት ልሆንልሽ እሺ ተሽሎኛል በቃ አምባሩ ነዝ ነው ያዝ ቆይ እኔ አልታመንኩም እኮ ምን ነው እንኩኝ እኮ እኔ ምን ያዝ ምንም አረባካቹ ባካቹ ባካቹ አረለ ታደስ አሁን እንዴት ነህ? ተማማውን ማለት አወይ ካሉነ ወጌሻ ጋር ደግመን እንሂድ እንዴ? ኖ ኖ ማለት እንትንሽ ወክስ አድርግበት ይሻለኛል። ያው ብቻሽን ስትሆኚ ይደብራል እንጂ ፍቅረኛሽ ግን ስሙማ ነው? ቢኒያም። ለምን ጠየቅ? ማመድ ሜሮን ማመድ ማመድ ሰላም ነሽ? ባለፈው ሰድበሽው እንደርሽ መመለስ አልነበረብሽ። ለማንኛውም ጨዋታ በጣም ስለሚችል ተጠንቀቂ። ጨዋታማ በጣም ነው የሚችል።
አስበዋል ዓለማችን ላይ እንደሱ አይነት ሰዎች ባይኖሩ ዓለም እንዴት ትጀብር እንደምትል። ይኸውልሽ እያሱ ስመለስ ብዙ ምች ማሜ ጥሩ ልጅ ምነው አመመሽ እንዴ? ምን ይሻላል ታዲያ? ትንሽ ወቅት ሳደርግበት ሳይሻለኝ አይቀርም። ያለው ውሸቱ መሆኑ ነው። እንደዛ ያደረገው ደግሞ እኔን ለማግኘት መሆኑ ደስ ብሎኛል። ስለዚህ እንደዚህ ላደርግ ፈለግኩኝ። ማሚ የምትለኝ ልስማና በገደብ ልቅረብ። ፍቅር አይሞካክራንም። ራሴም እንዳልሳ በጣም እጠነቀቃለሁ። ተሳስተን ወደ ቀኝ መስመር ከገባን ግን ግንኙነታችንን አቆመዋለሁ። እኔም ገና ለገና ጠዋት ብዬ አልጨነቅም። እሱ ራሴ ባመጣው ጣጣ ማጎዳት የለበት። ያረጋያን ምራቅ ወዝ እንጂ ጭርታ ይሆን ግን እንዴት እንደዛ ልታረክ ቻልክ? ማለት ቤትን ሸጠህ ያለህን ንብረት ሸጠህ እንዴት ወደዚህ ስራ ልትገባ ቻልክ? ልጅ ያለው የአያቴ ጎረቤት አምሳለቃ አረጋሳ የሚባሉ ነበር። እኚህ ሰውዬ ምንም ልጅ ስላልነበራቸው፣ አያቴም ከኔ ሌላ ልጅ ስላልነበራት በጣም ይወዱኝ ነበር። እኔም በጣም ወዳቸው ነበር። ታዲያ ካደኩ በኋላ እኚህ ሰውዬ አርጅተው ታሞ የሚጦራቸው አጥቶ ውሃም ያቀብላቸው አጥቶ መሞታቸውን እንኳን ያወቀ ከሶስት ቀን በኋላ እዩ ሲቃቁ በቃ በዚህ በጣም እያዘንኩ አያቴ ባመቱ ያላትን ንብረት በሙሉ ለኔ ተናዛ ሞተች። የሆነ ነገር ማድረግ እንዳለብኝ ተሰማኝ። ከዛም የወረስኩትን ንብረት በሙሉ ሸጥኩኝና የአረጋያን መንከባከብ ያከፈትኩ። መኪናዋንም ልሸጣት ነበር። ኢንተርናሽናል ኤንጂዎች ጋር ምናምን ስገናኝ ወደዚህ ወደዛ ማያት ሆነኛለች ብዬ ተውኳት። እናትና አባትስ? በልጅነቴ ነው ያጧቸው። ያምርባችኋል። ያስልክላችሁ ጓደኛ አይደለም። በይ እንግዲህ ይቅናሸር።
ያሱም ተወዳደ ነው በጨራሻሉት ለስላስ ያዘች ደሞት ያለው ዋጋን ሰጣት ስማ አውቃለሁ ከሴት ጋር ይሄን ያህል ቆይታ አጣቀ ባይሆን ስትቷቸው እንጂ እንደዚህማ ሆነ አይቻለቅ በግድ ልታስወደኝ ነው እንዴ ፍቃድ ወስዳለች እሱንም በስልክ ነው ወስደኝ መሰግናለሁ ምስኪን ለመሞት ይጣደፋል ሜሮን ትኖራለች አልመለስሽልኝም እዚሁ ጎረቤትና ግባና ጠብቃ አይ ሌላ ጊዜ ልመለስ በቃ አረ ግባ እዚህ ቆንጭ አሁን ተመጣለች ና ግባ አንተ እያሱ ነህ አይደል? ይሁን ነገር ግን ተቀይሮብኝ። ለካን ተዋውቀለ። ምን እየተቀየረብሽ? እንደዛ ነበርከ? ድሮ ረጅም ነበርከ አይደል? አጥርኩምሽ? አርኖ ቢተማንት ሜሪናታ ኖ እኔ ወንድሟ ነኝ እሺ አረ እባክህ አቀባለሁ ፍቅረኛ ነው ኖ እኔ ፍቅረኛ አይደለሁ ፍቅረኛ ሌላ ሰው ነው እማን ነበር ስሙ አንተ እያስ አይደለህ ነኝ አንተ አይደል ካፌ ተደብቀህ ምትክ ይቅርታ ይቅርታ እንደሷ አለም አንተ ነህ ነበር ካፌ ውስጥ የሰደበችክ? አዎ እኮ እንደውም አንተ አይደለ ብራስ ታስመልስ ግን ከተሰበረ? ለማንም እንዳትናገርሽ ከዲያሪ ኋላ ነው ያየሁት ቢታኮ በፊት ማቋረጥ አትችልም ነበር አንቺ ግን ስለ ሁለታችን ከኔ በለጠ እንደምታውቂ ማወቄን ታውቂያለሽ? ማጠሪ መስልከ? አጣንሽ ትንሽ ይላሉ ጫማ ስታረይ እኮ ትረሽበታል። እኔም ተፈጋውሳል እንዴ ማለት። ሊሊ ሄጅና ጥሪያት ዘገየች። አራቁጭ ባይ? ቁጭ ባይ። ሚጣፊት ግን ስለ እርግማን ስታወራልህ እንዳትስቅ በዚህ ጉዳይ በጣም ሲሪየስ ናት በልጅነቷ ከአባቴ ጋር ኖራለች ሰዓት ነግሪን ጥቁር እንግዳ ታመጭብናለሽ እንዴ ተሻለሽ ሚጣ እንደምታውቅ
በል ሰላም ግባሽ። ደህና ነው ሚጣ አንዴኔ አንተ ግን ታይታኒክ ላይ እንዳለው ጃክሌት ልትላት ይችላል? ቢኔ ምን አሉዶ? አንተም ተገባ ደስ ይለኛል። ተሷም ማግባት አትችል? እሷ አትወደኝማ? እናስ ትወዳለች። በዝንቶ በፈለገው በፈለገው ስለከ እኔ ኮማንድ ብራ ማለት ነው። እንዳሰብሽ አይደለም ካለመሽ ነው እሱን ጠይቂ። ምንድን ያሰበችው? ኦ አው እንዳሰብሽ አይደለም እነቷን። ታዲያ ካልሆነ ለምን ያስቀው? እጅ ግቢያንች ግሊ በጣም ማመሰግነሽ። ሌላ ግን ከመጣ ግን ሰርና ሳይካለሽ ቻው ቻው። እሺ ቆይ ትንሽ ተረጋጊ ትንሽ ተረጋጊ እና እናግሪ። ስለ እርግማን ከሆነ ብታስቢው እኔ ምንም አልሆነም አታስቢ። ለነገሩ ስላልተረገም ካንተ ስለርግማን ምን ይገባል? ሰው እንዴት በራሱ አይጨክና? እኔ ፍቅር አያምረኝ? መዝናናት መደሰት እኮ ፈልጋል። ስራዬን ለመሸሸግ ያርኩ ይመስላል። ማንም ብነግረው አያምነኝ። አንድ እንኳን የሚረዳኝ ሰው የለም። ቆይ ከሁለት ፍቅረኞቼ ሞት በላይ እሺ ምን ማሳመኛ ቢመጣ ነው? ቆይ ፋሲል የሚባለው መጀመሪያም ታሞ ነበር አይደል? እና የታመመው ሊሞታል እሳቸው ከረገሙት በኋላ ነው ባሰ። ሜሪ አንቺ ስላሰብሽው ነው እንጂ እሳቸው ረገሙሽም አረገሙሽም መሞቱ አይቀርም። ለምን ትከራከረኛለህ? እሺ እሱ አጋጣሚ ሞተ። ብሩክ ልክ በ45ኛ ቀኑ ለምን ሞተ? እሱም በ45ኛ ቀኑ ነው የሞተው። ቆይ እናትሽ ለምን አልነገሩኝ? እንዳትፈራ ብላ ይሆናል። እይ አንተ በጣም ጥሩ ሰው። ስለምወድ ነው ሸሽዬ ነበር። ለምትረዳቸው ሰዎች ሲባል ኖርላችሁ። እኔ አብሬ ለመኖር አልታደልኩ። ከዚህ በላይ ራስ ወዳድ መሆን ያለሽበት ሁኔታ ባይገባኝም የተረዳሁሽ ይመስለኛል። ማንም አልተረዳኝ። በጣም የተረዳኝ አይመስለኝም። በ45 ቀን ውስጥ በማንኛውም ቀን ትሞታለህ። ለመሞት ፈልጌ ሳይሆን ስለምወድሽ የሚመጣውን ለመቀበል ተዘጋጅቻለሁ። የረገሙሽንም አሮጊት ፈልገን እናገኛቸውና ይቅርታ እንጠይቃቸዋለን። ይህ 3 ዓመት ሙሉ ዝም ብዬ የተቀመጥኩ ይመስላል። ፈልጌ አጥቻቸው ነው። እናቴ መፈለግ ደክሟት ነው። ይቅርብኛ፣ ተበረታታኝ። አይዞሽ፣ እርግጠኛ ነኝ አልሞትም። እውነት አስጨናቂው 45 ቀን ዛሬ ተጀመረ። ከአሁን ሰዓት ጀምሮ እዩዬ በማንኛውም ሰዓት ሊሞት ይችላል። ስስታሞኝ ይሁን ትልቅ መስዋዕትነት እንደከፈለልኝ ነው የምቆጥረው። የመርፌ ቀዳዳ ያህል እንኳን ክፍተት አልሰጠውም። ካልቻልኩም ግን
አብሮ ሞታታል እንጂ ከዚህ በኋላ መኖር አያቆቀኝ። ለኔ አሳጥብስ። አሳጥብስ አሳጥብስ አይሆንም ይሄ ሌላ ነገር ብላ። ዛሬ መብላት ያማረኛ አሳጥብስ። አው ግን ይሄ ኮተሌት ነገር ይሆነል እሱ ኩሹ አለ ብዬ ነው። ምን ችግር አለ? እኔ ሁሌ የምበለው ነገር እኮ ነው። እሺ ግን እኔ ነኝ ማጎርስ። እሺ ለኔ ሳላድ ይሆንል። ተነስ እዩዬ፣ ተነስ ከሱ ጋር ተነስ ተነስ እዛ ጋር ሆኖ አሁን ጥቅምት ነው። እንደዚህ በቲሸርት አትወጣ። እሺ አንቺስ? ምን አይበርደኝም ደርቤያለሁ። እና እናት ሆነችልሃ? በጣም ያዝልቅል። አሜን። ቻርባ መስቀን እስክታልቅ ድረስ ለጥ ብለን ልክ ቀናችን ሲደርስ ብንነሳስ እንደምፈልገው ካልሆነ ግን ባንነሳ ይሻላል። ለእኔ ጥብስ ደረቅ ያለ ጥብስ መርቅ ነው። ኖኖ ደረቅ ያለ ይሻላል። ትንሽ ጮማ ጣል ጣል አድርግበት። እሺ ግን ፕሊስ የጥብስ እንትን እንዳይኖረው ቅጠል እንዳይኖረው ቶሎ አፍጥነው። ጨረስክ? አዎ። ምን የረሳሁት ነገር አለ? ኦ የበግ መሆኑ እንዳትረስ። እየቀለደ ነው ልጄ። አንድ ፓስታ በአትክልትና አንድ ሰላጣ። እሺ ምን ሆነሻል? ሳምንት ሙሉ ፓስታ ልብላ እንዴ? የባለፈው የበርገሩ ትዝ አይልም? ሌላ ነገር አትበል። እሱማ እያወራሁ ስለነበረ ነው አይደል እንዴ? ሁሌ ይከሰታል እንዴ? አይሆንም፣ ያንቀሃል አልኩኝ። በቃ እንደዛ ከሆነ ደግሞ ሁለታችንም ፓስታ ነው የምንበላው። ሁለት ፓስታ። እኔ ፓስታ? አዎ። ና ያንቀሻል። እውነት ይሄ ልጅ ሊሞት ሳይሆን አይቀርም። በጣም አምሮበታል። እንደዚህ ማማር ደግሞ የጤና አይደለም አይደል? ያለውበት ድረስ መጥተው ነው እኔ እንዴት ተከተላችኋለሁ? እሺ በቃሽ፣ ተከተያቸው እ ከመሞቱ በፊት እንዴት ይኖር እንደነበር ላወራ ነው። አንቺ እቺ ልጅ ግን በጣም ጨካኝ ነች እንዴ! እየዞረች አዲስ አበባ ወንዶችን እየገደለች ልጨርስ ነው እንዴ? አንቺማ ምንሽ ተነካ? ይብላኝ እንጂ ለአዲስ አበባ ወንዶች አፈቀርን ብለው ጠጋ ሲሉ ጠብ፣ ጠጋ ሲሉ ጠብ። ሄሎ ሄሎ ሄሎ። በጣም መጥፎ ነው። በሽታ ይሻላል? ቆይ እንደዚህ ያደርጋል ብዙ ጊዜ ወይ ሰው ነው? እኔ ስለት ልጅ ይመስል ጣጣ ገጻ ነው እንደው። እሺ ትልሽ ነው ተጨናነቀ። እኔ በቃኝ ብዬ በቃ አንተ በቃ እንሂድ እንሂድ በቃ። እዩዬ ቆይ ቆይ ቆይ፣ አታይም እንዴ? ምን ሆነሻል? ገና ላይ አይደል እንዴ ነበር? ቢሆንስ መኪና አይደል እንዴ? ሾል አለቀ አለቀም። አረ ሜሪ ፈሪ ሰው ምን ይለናል?
እናቴ ደራሲ ናት። ከአባቴ ጋር ከተለያዩ አሁን ወደ 10 ዓመት ይሆናል። ውጭ ከሄደ በኋላ ራሱ በስልክ ነው እንጂ እኛም አየተ ነው አናውቅ። እናትሽ ግን አባትሽን እስካሁን እንደሚወዷቸው አስታውቀባቸው። እንዲያውቅ አንዴ ስትልንገር ሁልጊዜ እሱ ሲደውልላት እኛን የተገናኘንበት ሬስቶራንት ውስጥ አትጋብዘናል። የቤት እኮ ማንም የለም። ለምን ሳንበል ነው አራበኝ። እኔ እኮ ለአንተ ብዬ ነው። መሞት ፈልግ? ምን ሜሪ እንደዛ ማለት ያደር ነው። በቃ አራበኝ። ደግሞ ፓስታ ሰልችቶኝ እንዳይመስል። ሰልችቶ አይደለም፣ ሰሞኑን በተከታታይ ምግብ እየበላህ አይደለም? በጣም እያበዛ ነው። አይደለም እኮ ይኸውልሽ፣ አልነገርኩሽም እንጂ ጾም ጀምሬያለሁ። ቅድም ማኪያዝ ውስጥ ጠጣላኝ ምን ማለት ነው? ከምግብ ነው የምጾመው። ፈሳሽ አንዳንዴ ይወስዳል። እኔ እንደዚህ እየተጠነ እኮ አንተ ትቀደላል። ሚሪዬ ደግሞ እንደው በጣም ለትንሽ ነገር ብዙ ትጨነቂያለሽ። በፍጹም ጥርጥር አይግባሽ፣ እኔ አልሞትም። ምንድን ነው ምንድን ነው ይሄ ደግሞ? ምን ይሄ ብርድ መጥቷል ማለት ነው? ምን ሆነሻል? ጉሮሬን ይኸው በቃ እንደዚህ ህፃን ልጅ መሰልኩ እንዴ? ልታታለ እዩ አትቀል። እሺ እዩ ሆስፒታል መሄዱን እንዳትረሳው። ወይ ምቾት ምቾት። እኔ ቢቀርብኝ ነው የሚሻለኝ፣ ስድቧ ይሻለኛል። ለምን ትናና ይባላል? ስበላ መከራ ሳልበላ መከራ። እኔ እንዴ ልኑ? እሱን ማታገስላት 45 ቀን ውስጥ ያልቅ ድረስ። ምን ደግሞ ለአንተ ብላ ነው ማሜ? ሰሞኑን በተገናኘን ቁጥር እኮ ፓስታ ነው የምንበላው። ለምን ፓስታ አንቅም ብላ ነው? ያመጣሁትን መጥሚት ጠጣ። ማውጣት ይቻላል? እንዳትወሸኝ ጠጥተሃል? ትቻለሁ አልኩሽ አይደል? እኔ እሺ። እና አሁን ለውጣለሁ? በደንብ ተሻለ? አሁን ጥሩ ነው። ምንም አለ ለቀረው ለምን የሆነ ለምን ስፖርት አሰራበትም? ዋና ሄዳለሁ ብያለሁ። ምን አንተ ልጅ ያመሃል እንዴ? ዋና እኮ ያመስብሃል። አንቺ ዝም ብለሽ እኮ ነው እንዴ ሁሌ የማደርገው ነገር እኮ ነው። ችግር ምንም የምልህን ነገር አሰብ። እሺ ምን አልኩ? ሌላ ስፖርት በቃ። ለምን ሌላ ስፖርት አትሰራም? ኳስ። ለምን ኳስ አትጮት? ምን አለበት ሁሉ ጊዜ እንደዚህ እሺ ብትለኝ? እኔም እኮ ደስ ይለኛል። እሺ በቃ በኋላ ደውላ። እሺ ደውላለሁ። እዩ አይሆንም፣ አይሆንም። ይቅርታ ተሳስቼ ነው። ኳስ አይሆንም። እሺ እሺ ምላድ ምን አለበት ይሄ ቻርባ 5 ቀን እስክታርፍ ድረስ ምን ብለህ ብታኛ? እሺ እሺ እሺ። ፓስታ በአትክልት እና ሁለት ዋሽ እና ካሽሚር ደሳለች። ክትፎ ቤት ሆነሽ ፓስታ በአትክልት አጃለሽ። አንድ ስፔሻል ክትፎ አንጣል። ሜሪ በቃ ተረጋጊ። የቻልነውን ያህል አድርገናል። ከዚህ በኋላ ፈጣሪ ያውቃል። የሆነ
ጭንቅላት እንደኛ የሆነ ያበጠ አይነት ነገር ተሰምቶ ያውቃል? ይሁን በቃ ሊፈነዳ የደረሰ በጣም አንተንም ይሰማል እንዴ? በቃ ስም ብሎ ይጨንቀኛል። ስም ብሎ አንቺ ትንሽ እሷ ቦታ ነው። ምን ስለሆነሽ ነው የምነሳው? ፍቅረኛ ማ? አንተማ ፍቅረኛ የሚያዝ አችል ድሮ ቀርቷል። አሁን ተለውጫለሽ። አላምንም። ለምን እንደምትሸሽም ተረድቻለሁ። አንቺ አብደሻል እንዴ? ትዳርሽ እኮ ነው የሚፈርሰው። ይፍረስ የቆመውን በግድ ነው። እንደውም ማለት ትምጣ። የእውነት ፍቅረኛ ከሆነች እሄዳለሁ። እሺ ትደውልልኛል? ንገረኛ። ትደውልልኛል? አልደውልም። ማርታ ሜሮ የድሮ ጓደኛዬ ነበር። ጥሩ ፍቅረኛ እንደሚሆንሽ አልጠራጠርም፣ ግን በደንብ ጠብቂ። ማርታ ከዚህ በፊት አውርተኸኝ አታውቅም። እንድነግርሽ ትፈልጊያለሽ? እንግዲያውስ በጣም ቢያምም አፈቅራትና ላገባት ስለነበረችው ሰሎሜ ላውራሽ። በጣም ወዳት ነበር። በቃ በቃ ቶ አልፈልግም፣ አትንገረኝ። እኔ ግን እንድትሰሚኝ እፈልጋለሁ። ከመጀመሪያ አልፈልግም አልኩ አይደል እንዴ? እንዴ ከሴት ጋር እንደነበርክ ማሰብም ማወቅም አልፈልግም። ቶ እንዴ አልፈልግም አልኩ እኮ። በቃ በግድ ልታስቀናኝ ነው እንዴ? አልፈልግም። ሜሪ ነገ አስቸኳይ ጉዳይ ተፈጥሮ ወደ ናዝሬት እየቀለድክ ነው አይደል? አልቀለድኩም። እንዴት ነው እንደዚህ አይነት ሀሳብ የምታስበው? ሶስት ቀን እኮ ነው የቀረው። እንዴት ነው እንደዚህ አይነት ሀሳብ የምታስበው? አላወቅም። ሩቅ መንገድ አትሄድም። እንኳን ናዝሬት ድረስ ስትሄድ ይችን የቀሩትን ሶስት ቀናት ከቤት እንድትወጣ አልፈ እኔ አርብን አስፈቅጃለሁ። ሶስቱን ቀን አብረን እናሳልፈው። በጣም መጠንቀቅ አለብን። በጣም ቲሸርት፣ ጓና፣ ይሄ መኪና መንዳት ምናምን የሚባል ነገር የለም። አይደለም እኮ ይኸውልሽ፣ እኔ ካልሄድኩ ፕሮጀክቱ ሊሰናከል እንደሚችል ታውቂያለሽ። ፕሮጀክቱ ከአንተ ይበልጣል። አንተ ስትኖር ነው ሌሎች ሰዎችን መርዳት የምችለው አይደል? እኔ ይሄ 45 ቀን በስንት መከራ ጸሎት አልፈልኝ እላለሁ። አንተ ባለቀ ሰዓት ተበለሽ ቢኖር ድንገት ይሄ ይሁንሽ። ነገ ሂጂ ቅዳሜ። አልሰማም። በቃ ሊሊት ሙት አይሆን። በቃ ለምን አትሆኝ? ልታሳብደኝ ነው የምትፈልገው? እሺ እሺ፣ ትቼዋለሁ። አልሄድም። ስለተረዳኸኝ አመሰግናለሁ። ነገ በጠዋት ቤት እመጣለሁ። ይቺ 45 ቀን ትለፍ ደግሞ የፈለኩት ነው ብሎ መርዝም ቢሆን
ፓስታን አይኑን ማለት ለምን ሌላ ጊዜ አታረጉም? የግድ ነገ መሆን አለበት? አዎ እኔ ነገ በቀር መፈራረሙን ሰውዬ ከነጎደ ወደቄ ነው ይበራል። ያ ማለት ደግሞ ጉዳዩን ደጋሚ ለማሳ ሌላ 3 ወር ሊያስፈልገኝ ነው ማለት ነው። እንዴት አልተረዳችሁም? ፍጹም ለሰማይ ዝግጁ አይደለች። ታውቃለህ ደግሞ ይሄ ገንዘብ አዳማ ውስጥ እርዳታ ለሚፈልጉ አዛውንቶች ምን ያህል ሊጠቅም እንደሚችል። በጣም ይቅርታ ይሄድኩኝ ነው። ምን አታረገው? ኖ ነገ በለሊት መለሳለሁ እኮ። እየቀለድክ ቢሆን ነው የሚሻለው፣ አለበለዚያ አታገኘኝም። ሜሪ ምንም አማራጭ ስለሌለኝ ነው። አቶ ያሱ። አቤት። በጣም ይቅርታ ሚስተር ጃፈርሰን ዛሬ ማታ ላስቸኳይ ስብሰባ ኬንያ ስለሚባሉ ቀጠሮን ለሚቀጥለው ሳምንት ለመቀየር ነበር የደወልኩት። እሺ እሺ እመጣለሁ ዛሬ ሳምንት። እሺ እሺ ሳሙኤል ከውጭ ተመልሷል እንዴ? አይሃው እንዴ? አዎ። እና ምን ልትሆን ነው? ስማኝ ወደ ናዝሬት እየሄድክ ነው አይደል? ሃሎ ያሱ። ሃሎ ነህ? ታውቆሻል ግን? ምኑ? ከነጋ ለሰባተኛ ጊዜ ስደውይልኝ። እሺ በቃ አሁን የሚጨርሻኝ ነው፣ አልደውልም ከመዋል። ኖ ኖ ኖ ኖ አትደውይ ማለት አይደለም፣ ዝም ብለሽ ነው የምትጨናነቂው። አዎ ዝም ብዬ ነው የምትጨነቀው። ምንም አትሆንም፣ አትፍራሽ። አልፈራ አልፈራው። ደግሞ የክፍለ ሀገር ታክሲዎች በጣም የሚንቀሸቀሹ ታውቃለህ አይደል? ዛሬ እንዳትወጣ በቃ መሽቷል። ነገ ትወጣለህ እሺ? ከቤትም እንዳትወጣ። አረ ሜሪ አትጨነቂ። እሺ እሺ አልጨነቅም። ነገ ስትመጣም እንዳዘጋጀው ላጠቃ። እሺ ሜሪ። እሺ ቻው። በቃ ደግሞ እየደወልክልኝ እሺ? እሺ እሺ እደውላለሁ። ቻው። ነገ ነው የመጨረሻው ቀን። ያው ህይወት አንድ ብትሆንም መንገዷ ግን ብዙ ነው።
ባይሆን እንኳን ራስሽን እንዳትጎጂ። ዲማ ጓደኛዬ ባይሆን ስለምን ይሞት? እኔ እኮ አንቺ እንዳትጎጂብኝ ብዬ እንጂ እንዲሞት ብዬ አይደለም። አልጎዳም፣ እኔ ምንም አልሆነ። እሺ፣ ምንም አይሆንብሽ። መቼ ነው የሚመለሰው? ነገ፣ ነገ ይመጣል። ልቤ ቅልጥ አለብኝ። ፈጣሪ ለእኔ ሳይሆን ለዩዬና ለሚረዳቸው ሰዎች ሲል በህይወት ባኖረል። እዩዬ ያሰበውን ለማድረግ በጣም እልህኛ ቢሆን ውስጡ ግን በጣም ጥሩ ሰው። ጭንቀቴ ስላልገባው ሳይሆን የፕሮጀክቱ ነገር ሆኖበት እንደሆነ አውቃለሁ። እኔ 45 ቀናቱን ፍቅር ሳይሆን ችግር ሆኜበት እዩዬ ስለሆነ ታግሶኝ ቆይቷል። በቀረው ሰዓት ሞት ግድ ከሆነ እሱን ሳይሆን እኔን በወሰደ። እሱ ለብዙ ሰዎች ያስፈልጋል። ቢቻልና ቢሳካ ግን አብረን በፍቅር ብንኖር በጣም ደስ ይለኛል። አምላኬ ይህን ቀን ካሳለፍከኝ እንዴት እንደማመሰግንህ አላውቅም። ይህም ባገባው ደግሞ በዓለም ላይ ደስተኛ ሴት ይሆናል። ደግሞ በጣም ነው የምንከባከበው። ቢጨማለቅብኝም እንኳን የሚደውሉለት ሴቶች ቢኖሩም እንኳን ይቅርታ፣ እሱ እንኳን ይቅርብኝ። ስለምቀና እሱ እንኳን ይቅርብኝ። እኔ ግን 100% እታመንለታለሁ። በሀሳቤ እንኳን አልማቅጥበትም። አሜን። ምስቀኑ እኮ ሞላ። ታዲያ ደወልሽለት? ፈራሁ። ኔትወርክ ችግር አለው። የደወላቸውን ደንበኛ ማግኘት አይችልም። ባንኮች ከይፈ ደግሞ የደወላቸውን ደንበኛ ማግኘት አይችልም። የደወላቸውን ደንበኛ ማግኘት አይችልም። ሶሪ ነምበር። የደወላቸውን ደንበኛ ማግኘት አይችልም።
ተመስገን አለኝ። ይሄ ደስታዋ ነበር ይናፍቅ። በጣም የገፋፋዋት እንደዚህ ሆና ላይ አትፈልጊ። አሁን አባቷ ማያፍርብኝ። እኔም ብለሽ ያ ምስኪን ቆንጆ ሞቷል ወይስ ተርፏል? እስኪ ጥሩ ተመኝላት። አይደለም እኮ የምገለው፣ እርግማ ነው የሚገለው። እንደኔ በጊዜ ዞር አይልም ነበር። ተማ ፈሪ ስለሆነ ፈሪ ለእናቱ ተብሏል እኮ። ለቅሶ መድረስ ይኖርብናል። እኔ ለቅሶ አልወድም፣ ሞት የሚባል ነገር አልወድም። አለኝ ታስተኛለች። እኔ እዚህ ያለው ከየት መጥቶ ሊወስድ ይፈልጋል እንዴ? አረ ቢኒ እፈር። ለምንድን ነው ማፈር? በጣም እኮ ነው መወዳት። አውቃለሁ ቢኒ፣ ግን በወንድምነት አትቀልጂ። ቢኒ ሞት አልቀለድኩ። አንቺ ምን ሆነሻል እንዴ? ሞት ሳቲ መናገር አትችይም እንዴ? ሜሪ ዛሬ እንገናኛለን። ሜሪ መኪናው አስቸገረች። ምን ሆነች? አትደንግጪ ሜሪ፣ 45 ቀኑ እኮ አልፏል። እሱም አልፏል፣ ግን ይሄ እንድትቸገር አልፈልግማ። በቃ እንደውም ዛሬ አትምጣ፣ በቃ ነገ ተረጋግተህ ትሰራና ትመጣለህ። እሺ እሺ፣ ግን ከቻልኩ እመጣለሁ። እሺ፣ የዛሬን ቀን እንደ ልደቴ ቀን ላሳልፍ አስቤ ነበር። በቃ ካልቻልኩ ዛሬ ደስ ስላለኝ አልቀየም። ቀሽም ነው ፈርቼ ይቆጫለሁ። አናቀቀኝ ቢልሽ እዩዬ፣ ዛሬ ምናዝሬት ነው። አብሬም ቢሆን በጣም ደስ ይለኝ ነበር፣ ግን ዛሬ ልዩ ቀኔ ስለሆነች ሁለታችሁ መጋበዝ እፈልጋለሁ። እኔ በጣም ደስ ይለኛል፣ እኔም ይመቸኛል። ቢኒ፣ ዛሬማ አብረን ልትሆን ይገባል። ደስ ይለኛል። እሺ ምርዬ፣ በጣም ይቅርታ፣ የረሳሁት ቀጠሮ ነበረኝ። ዛሬ ልጋብዛችሁ ምለው ሰው ሁሉ እየኮራ ነው፣ ግን ችግር የለም፣ ከቢኒ ጋር እናሳልፋለን። ካልሆነ ቤት ከነማን ጋር እናሳልፋለን እንዴ? ቢኒ አንተ ምን እሺ ብያለሁ እኮ ሜሪዬ፣ ደስ ይለኛል። በቃ ከቢኒ ጋር እንናለን። እያሱ ናዝሬት ስለይደቅናልሽ በትንሽም፣ ግን ዛሬ ደስ እንዲል እንፈልጋለን። እኔም ስላልሞተ በጣም ደስ ብሎኛል። ግን በጣም ተጨነቅሽ። በጣም
ከ30 ደቂቃ በኋላ እንሰማ። አሁን አስይት ነህ ነው? ይቅርታ ሜሪ፣ በኋላ ደውላለሁ። እኔ እንደተባጀርኩ። ቻው ቻው። ምሽረ መቼ ነው ደግመን የምንገናኝ? በፈለከው ቀን ቻስ ቀደም አሳውቅ። ሰው እንዴት ከመላእክነት በአንድ ጊዜ ወደ ሰይጣንነት ይቀየራል? አንዳንዶች እንደዚህ ናቸው። በቃ ተጨነቂ፣ መርሳት ነው የሚሻለው። አባቱ እረሳዋለሁ። በነገሩ የእሱ ጥፋት አይደለም። እርግማን አይደለም፣ እርግማን አይደለም፣ ራሱ ነው ጥፋተኛ። አይሆንሽም ነበር ማለት ነው። በዛ ላይ ደግሞ ቆንጆ ነው። ቆንጆና ዝነኛ ወንዶች ደግሞ ለትዳር አይሆን። በሞት ነው መከዳት ይሻላል። ያው ነው፣ ሁለቱም ያው ነው፣ ሁለቱም ያሳብማል። እኔ ግን ቆይ ምንድን ነኝ? ለምንድን ነው መደሰት የማልችለው? ደስታ እኮ 24 ሰዓት እንኳን መቆየት አይችልም እንዴ? የግድ ልደሰት ይገባኛል። እሱማ እኔ ፈልጌ ነው ማጣት። ግን እኮ ወደዋለሁ። ልግደለው እንዴ? ተይው እባክሽ፣ ተይው እባክሽ። እንዴ ሰበብ ነው የሚሆንብሽ። ደግሞ ያደረገው እራሱ የሞተ ስለሆነ ነው። እንደሱ ቆንጆ አይደለሁም። አላስቸግርሽም ሜሪዬ። ከዚህ በኋላ አንድ አይደለም አንድ ሺህ ሞት ቢመጣ አልፈራም። ሜሪዬ እወድሻለሁ። ወራጅ የፈራሁት ነገር መልኩ ቀይሮ መጣብኝ። እሺ የፍርሃት ቀንስ ያልፍልሽ። መጥፋት አማርሽ። ለምን ደስልክ ያላነሳሽ? ምን አገባ? ምን ማለትሽ ነው? ለማታ ብቻ ነበር የፈለካት? ግብዣዬን እስከ መዘረዝ ድረስ ያደረሰች። አሃ ለዛ ነው ስልክ ያላነሳሽ? ስለ ትላንቱ ኤክስፕሌን ማድረግ አለብኝ። ልጅቷን ትያት፣ ታክስቴ ልጅ ናት። ዋናው ነገር አንቺ በእኔ ላይ እምነት ማጣትሽ። በቃ ከዚህ በኋላ አይነህ ማየት አልፈልግ። ቆይ ከአንቺ በላይ ማን ይምጣልኝ ብዬ ነው ከአመታት በኋላ ያገኘሁትን ፍቅር የምገፋው? እምነትማ ሊኖርሽ ይገባል። በፍጹም እንድጠረጥርኝ አልፈልግ። ብገደድ እንኳን አለማገጥሽ። በአርባ አምስት ቀናችን እምነት ካጣን ምኑን አብረን ቆየን? ሜሪ በፍጹም በጥርጣሬ ልትረብሽ አይገባም። ቆይ ግን የተፈጠረ ነገር ቢኖር ምን ልትሆኝ? ምን ሆነሽ ነው? ነጩ ሻት ተዋሸኛለህ። ከአያት በስተቀር ምንም ዘመድ እንደሌለ ነግረኛል። እሺ እውነቱን ልንገርሽ፣ ደሞት ክቆጠዋል አልቅ ልቀቀኝ! ልቀቀኝ!
የቀድሞ ደንበኛ ቴሌፎን አሎሬል አሁን ሻላ አፍላሽ አስመሳይ ሲወጭ አለሽ ነው የሚመስለው። ባገኘው ንክስ ነበር ማደርገው ላግኘው ብቻ ጺሙን ነው ምጎትነት። ታይ አንቺ ምን ማያገባሽ እና ዝም ብለሽ ይባል ደሞ አንቺ ብታይ ምን ያልቱ ደሞ በመቀስ ቆርጦ እንዴ ማንን ሰሉን ነው ልጄናት ስትነግሪኝ በጣም ደነገጥኩኝ። ተበሳጭቼ ተቆጣሁሽ እንጂ አረጋግኩሽ። ታዲያ ይሄን ሁሉ ጊዜ ዝም ብዬ ነው ስጨነቅ የነበረ? እኔ እኮ ሲፈጥረኝ ተናጋሪ ነኝ። እናትሽም ታዝባኛለች። አሁን ስንመጣ ስንቱን ሰው ተሳደብኩ አይደል እንዴ? እርግማንማ ነበር። እርግማን ባይሆን ኖሮ እንዴት ሁለት ፍቅረኞች ይናጣሉ? ግዴሉት ማዘር እረስተውት ነው እንጂ እረግማኛል። እርግጥ ነው አላስታውስም። ግን ልጄ ከልቤ ካለቀስኩብሽ እንደሚደርስብሽ በደንብ አውቃለሁ። እርግማን ቀላል አይደለም። ሰው ዝም ተብሎ አይረግምም። አንቺ ታዳጊ ልጅ ለምን ብዬ ኖርሽን ማበላሽው? እናትና ልጅ ሲጣላሉ አይደለም? ልጄ ለምን ዋሻል? እመኝ፣ እርግማን ከሆነ ስንቱ ሰው ገድያለሁ ማለት ነው። እርግማን ነው ካልሽም አንስቼልሻለሁ። አባቶቻችን የፈሩት ይደርሳል፣ የጠሉት ይወርሳል የሚሉት ነው የደረሰብሽ። አሁን ሁሉ ነበርሽ። ፈጣሪ ሆንሽን አቃናልሽ። በዚህ ዘመን እንዳንቺ አይነት ልጅ መኖር በጣም ይገርመኛል። ያሉክ ይቆጣ ማስራይ ብሎ ያስባልሽ ልጅ ሚጣ። አሁን ስሚ፣ ድሮም ፍርሃትሽ እንደነበር ነግሬሻለሁ። አሁንም እንደኔና እንዳባትሽ እንዳትሆኚ ተጠንቀቂ። እሺ፣ እስካሁን የነበረው ፍርሃቴ ነው ይባል፣ ግን እኮ ከሌላ ሴት ጋር ነው ያለሁት። መች እርግጠኛ ሆንሽ? ከሴት ጋር አየሽው እንጂ ምን ሲያደርግ አየሽው? ሰላም አሊድ፣ እሱ መቼ ነው የሚመለሰው? አለ ምንድን ነው የሰማሽው? እኔም ባላጣራሁት ነገር ከአባትሽ ጋር ተለያይቼ እንደቀረሁ ታውቂያለሽ። ጥፋተኛም ከሆነ እጅ ከፍንጅ ያዥውና ይቁረጥልሽ። በጥርጣሬ እኮ ፍቅሩም ቢሆን አይወጣልሽም። እውነት ነው ልጄ፣ እናትሽን ስሚያት። ¡Suscríbete al canal!
ባልሽ አይታመንልሽ? አሁን እሱንም ማውራት ምን ያደርግልናል? ልንዝናና ነው የመጣ ነው ወይስ? በፊት አይታመንም ነበር፣ አሁን ግን የቤተ ክርስቲያን ልጅ ሆኗል። አሁን ሳልጨረስኩም አትመጣም? ባልሽ የዛሬ 3 ዓመት በጣም ወዳትና ላገባት የነበረችውን ፍቅረኛ እዚሁ አልቃል እዚሁ ክፍል ውስጥ ይዟት ተኝቷል። ሽማግሌ ተልኮ አያቴ ለሰርግ እየተዘጋጀች እኔም የሰርጌ ቀን አልደርስ ብሎኝ በጉጉት እየቆጠርኩ እያለሁ የምወዳትን ፍቅረኛዬን ከእጄ ፈልቅቆ ወሰዳት። ለስድስት ወር ያህል በትክክል ማሰብ አልቻልኩም ነበር። ምንም እንኳን ፍቅረኛ የጥፋተኛ ብትሆንም ለዚህ የዳረገኝ ግን የእሱ ምላስ ስለሆነ ሳልፈልግ ከወንድ ጋር ያሉ ሴቶችን መተኛት ጀመርኩኝ። አሁን ሁሉም ነገር ተቀይሯል። በዚህ ሰዓት በጣም የምወዳት ፍቅረኛለች። አንቺን እዚህ ድረስ ያመጣሁሽ ሳሙኤል እዚህ ድረስ ላመጣሽ እንደምችል እንዲያውቅ ብቻ። ለባልሽ ታመኝለት። ለዚህ ነው እዚህ ድረስ የመጣኸው? ለበቀል? አሁን ተሳካልህ? ቆይ ምንም መስማት አልፈልግም። ሁሉንም ሰምቼዋለሁ፣ እንዳትከተል። ሁሉንም ነገር ከሰማሽው የተደረገ ነገር የለም። ምን? ምን ልታረግ ፈልገህ ነበር? ብታረግ ኖሮማ እርግማኑ ሳልጠብቅ እኔ ራሴ ነበርኩ መደማ። እንዳትነግረኝ ብለሽ ነዋ። ብልህስ የባለፈው ነው እንጂ አሁኑን አትንገረኝ ብያለሁ። እኔ እንደሱ አላሰብኩት። እሱ የራስህ የዛን ቀን እንደዛ መጨነቄ ምንም አልመሰለኝ። ቢመስል ኖሮ ግን ይሁንሽ። ይቅርታ፣ ድምፁ እየመጣ ስለረበሸኝ ነው። መጀመሪያውኑ አቅም ኖሮኝ እንደማልባልግ አውቆ ነበር። ምንድን ነው ሳሙኤል? ማን ነው ሳሙኤል? የልጅቷ ባል። እና ምን ይጠበስ? አይ ቅድም አሁን ስላለው ነገር ማወቅ ፈልጋለሁ ስላልሽ እና መጀመሪያ ትነግረኝም ነበር። አሁን ነው የምትነግረኝ? ማወቅ የምትፈልጊያት መሲማ። ቆይ ና ዘይት አለመሄድን ለምንድን ነው ያልነገርከኝ? እሱን አልዋሸሁሽ፣ ልሄድ የነበረው እውነት ነው። እየሄድኩ እያለ ደወሉና ለሳምንት መሆኑ ነበር። እና እሱን ለምን አልነገርከኝ? ስልኩን እያወራው እያለ እኮ ነው ሳሙኤልን ያየው። ሳሙኤልን ሳይሆን ንዴቴ መቆጣጠር አለ። ተናደድክ? ተናደሙታል። ቆይ ትቀልጃለሽ እንዴ? አንቺም እኮ ስልክ ስቀጠቅን አላነሳም ብለሻል። እንዴ ደግሞ ትቆጣለሽ እንዴ? አልተቆጣውም። መልሼ ደውልልሽ። ቤት መጥቼ ነበር እኮ። እመጣለሁ፣ ትንሽ ቆይቼ እመጣለሁ። ከእያሱ ጋር መጣላታችን ሰምቼ በጣም ያዘንኩት። እዩዬ እኮ አጠገቤ ነው ያለው። እኔ አላምንም። ምን ልትሆን? እንዳትጠቀኝ እንዳትጠቀኝ ብያለሁ። ጥሩ ምን ቆንጆ ሴት አይሆንም።